ሙስናና የሰብአዊ መብት ጥሰትን ጨምሮ በተለያዩ ወንጀሎች የተጠረጠሩ ግለሰቦች በቁጥጥር ስር መዋላቸውን እየሰማን ነው። ግለሰቦቹ በአብዛኛው በፌደራል የጸጥታ ኃይሎች በቁጥጥር ስር መዋላቸውን የተነገረው የክልል የጸጥታ ኃይሎች በዚህ ረገድ ስለነበራቸው ድጋፍ ከአንድ አጋጣሚ ውጪ ብዙ አልሰማንም። ለመሆኑ ክልሎች በፌደራል ፍርድ ቤቶች የእስር ማዝዣ የወጣባቸውን ተጠርጣሪዎች በመያዝ በኩል ግዴታቸው እስከምን ድረስ ነው? የፌደራል መንግስቱስ በክልሎች የሚገኙ ተጠርጣሪዎችን በቁጥጥር ስር ለመዋል ፈቃዳቸውን ማግኘት ይኖርበት ይሆን? በእነዚህና ተያያዥ ጉዳዮች ዙሪያ የህግ ባለሙያ ሲጠይቀናል። የህግ ባለሙያው አቶ ነብዩ ምክሩ እንደሚሉት የወንጀል ህግን ማውጣት ለፌደራል መንግስት ብቻ የተሰጠ ስልጣን ነው። በወንጀል ህግ አፈጻጸምና አተገባበር ወጥነት እንዲኖር ታስቦ የተደረገ እንደሆነ አቶ ነብዩ ተናግረዋል። የወንጀል ህግ አፈጻጸምና አተገባበር ወጥነት አንዱ መለኪያ ክልሎች ናቸውም ብለዋል። በሌላ አነጋገር በፌደራል ፍርድ ቤቶች የወጣ የእስር ማዘዣ በሁሉም ክልሎች ተፈጻሚ ይሆናል ሲሉ አቶ ነብዩ ተናግረዋል። አንድ ፍርድ ቤት የወጣ ትእዛዝን የፌደራል ፖሊስ ወይም የፌደራል ተቋማት ብቻ ናቸው የሚያስፈጽሙት የሚባል አሰራር የለምም፣ ሊኖርም አይገባም። ስለዚህ ክልሎች ትእዛዙ መሰጠቱን ካወቁ ራሳቸው ሊፈጽሙት ይገባል። የክልል የጸጥታ አካላትም ራሳቸው፣ ለምሳሌ አንድ የመያዣ ትእዛዝ አማራ ክልል ከሚገኝ አንድ የወረዳ ፍርድ ቤት ከወጣ ይህንን ትእዛዝ የአዲስ አበባ ፖሊስም የትግራይ ፖሊስም የኦሮሚያ ፖሊስም እንዲሁም የአማራ ፖሊስ ሁሉም የማስተግበር አፈጻጸሙን የመከታተል ግዴታ አለባቸው። ሁለተኛ ነገር ያንን ትእዛዝ የሚመጣ አካል ደግሞ ካለ የማስተግበር ግዴታ ስላለባቸው የመተባበር ግዴታቸው ጥያቄ ሊነሳበት አይችልም። ስለዚህ በጥቅሉ በፍርድ ቤት የተሰጠ ትእዛዝን የማስፈጸም ግዴታ አለባቸው። ስለዚህ ክልሎች በዚህ ጉዳይ ላይ ድርድርም የለም፣ ይሄ ትእዛዝ ወጥቷል፣ ፌዴራል ፍርድ ቤት ያወጣውን ትእዛዝ የኦሮሚያ ፖሊስ እከሌ የሚባል ሰው አስረህ በዚህ ትእዛዝ መሰረት በዚህ ቀን በዚህ ቁጥር በዚህ ችሎት የተሰጠ ትእዛዝ ስላለ እሰር ካለ እዛው ትእዛዙን ተቀብሎ ወይም በፋክስ ሊደርሰው ይችላል። በተለያዩ መገናኛ መንገዶች ትእዛዙ ከደረሰውና ትእዛዙ ህጋዊና ትክክለኛ መሆኑን ካረጋገጠ የመተግበር ግዴታ አለበት። ትእዛዙ ህጋዊ ነው ህጋዊ አይደለም ብሎ ጥያቄ ውስጥ የመግባትም ስልጣንም መብትም የለውም። ክልሎች የአስተዳደር ወሰን እንጂ ድንበር የላቸውም የሚሉት አቶ ነብዩ በዚህ ምክንያት አሳልፈ ስጠኝ አትስጠኝ የሚል ነገር ሊነሳ እንደማይችል ተናግረዋል። ክልሎች ሀገሮች አይደሉም። ክልሎች ያላቸው የአስተዳደር ወሰን ያላቸው ድንበር የላቸውም። ክልሎች ያላቸው የአስተዳደር ወሰን ነው፣ ለአስተዳደር ምቹነት በሚል ነው። በማናቸውም ጊዜ የአስተዳደር ወሰን ከአንዱ ወደ አንዱ ሊጠቃለል ይችላል። ሙሉ ለሙሉ የአስተዳደር ወሰን ፌዴራልም ሊያስተዳድረው ይችላል። ክልሎች ድንበር የላቸውም፣ ወሰን ያላቸው። ስለዚህ አሳልፈ ወደዚህ ስጠኝ ወደዚያ ስጠኝ አንድ ሰው አዲስ አበባ ኦሮሚያ ሄደ ወይም ከአዲስ አበባ ትግራይ ሄደ ማለት የመንቀሳቀስ ህገ መንግስታዊ መብት አለው። ሊንቀሳቀስ ይችላል፣ የትም ቦታ ሊሄድ ይችላል። ሄደ ማለት ሸሸ፣ አመለጠ የሚባልበት አመለጠ፣ ሸሸ፣ አሳልፈ ስጠኝ የምትለው ሉዓላዊ ወደሆነ ሀገር። ሉዓላዊ የሆነው ሀገር ምንድን ነው? ሱዳን ሊሆን ይችላል፣ ኬንያ ሊሆን ይችላል፣ ኤርትራ ሊሆን ይችላል። ያኔ ያንተን ሀገር ለማስተግበር ትሪቲዎች ያስፈልጋሉ። ትሪቲ ቤስድ ነው። ያኔ ስጠኝ እሰጥሃለሁ የሚል ትሪቲ ሊኖረን ይገባል። ወይም እኛን አንድ የሚያደርገን እንደ ኢንተርፖል ተቋም ውስጥ አባላት ልንሆን ይገባል። በእንደዚህ አይነት ዓለም አቀፍ ስምምነቶች መሰረት ነው ግንኙነታችን የሚሆነው። ክልል ለክልል ግን በስምምነት አይደለም፣ በቃ ህግ ነው፣ አስገዳጅ ነው። በወንጀል የተጠረጠሩ ግለሰቦችን በቁጥጥር ስር በማዋል ሂደት በክልሎች መካከል ስለሚኖር ግንኙነትስ ህጉ ምን ይላል ያልናቸው አቶ ነብዩ የፍርድ ቤት ውሳኔ የክልሎችን መስተጋብር የሚጠብቅ አይደለም በማለት መልሰዋል። የአንድ ፍርድ ቤት ትእዛዝ ይሄ የክልሎችን መስተጋብር የሚጠብቅ አይደለም። አንድ ፍርድ ቤት የሰጠው ትእዛዝ የትኛውም በሀገሪቱ ባሉ አካላት ተፈጻሚ ነው የሚሆነው። እስካልተሻረ ጊዜ ድረስ የክልሎችን መስተጋብር ጠብቆ የሚተገበር አይደለም የሚሆነው። በአንድ ክልል በአንድ ወረዳ ፍርድ ቤት የተሰጠ፣ በዞን ፍርድ ቤት፣ በከፍተኛ ፍርድ ቤት የተሰጠ ውሳኔ በየትኛውም ቦታ አተገባበሩ ተመሳሳይነት ነው ያለው፣ ወጥነት ነው ያለው፣ ልክ ዩኒተሪሊ የሚፈጸም ነው። የክልሎችን መስተጋብር የክልሎችን የስልጣን ክፍፍል መሰረት የሚያደርጋለም የፍርድ ቤት ውሳኔ ራሱን የቻለ የተነጠለ አተገባበሩም አፈጻጸሙ ራሱን የቻለ ነው የሚሆነው። ስለዚህ ክልሎች ከክልሎች ጋር ያላቸው ግንኙነት ያላቸው ሰላማዊ ወይም አሉታዊ ወይም አዎንታዊ ግንኙነትን መሰረት የሚያደርግ አይደለም። የፍርድ ቤት ውሳኔ ራሱን የቻለ ለብቻ የሚተገበር ነው የሚሆነው። ግንኙነቱን መሰረት አድርጎ አይደለም መሆንም ያለበት። የህግ ባለሙያው እንደሚሉት የፍርድ ቤቶችን ትእዛዝ ያልፈጸመ አካል የመንግስት ስራን በማይገባ መንገድ መምራት በሚል ይጠየቃል። ማዘዣውን ያወጣው ፍርድ ቤትም ትእዛዜን አላከበርክም በሚል ሊቀጣው እንደሚችል ተናግረዋል። ይህ ምንድነው? የወንጀል ህጋችን በግልጽ ያስቀምጣቸዋል። የጸረ ሙስና አዋጁም የሚያስቀምጠው ነገር አለ። የወንጀል ህጋችንም የመንግስትን ስራ በማይገባ አኳኋን መምራት የራሱ የሆነ የሙስና ወንጀል ነው። ስለዚህ የመንግስትን ስራ በማይገባ አኳኋን መምራት ነው የሚሆነው ከዛ በኋላ። ስለዚህ ይህንን ኃላፊነቱ የማይወጣ የጸጥታ ኃላፊ ተጠያቂ ነው የሚሆነው። ፍርድ ቤቱም ትእዛዜን አልፈጸምክም አልተገበርክም ብሎ በችሎቱ በራሱም ሊቀጣው ይችላል። እንዲሁም ራሱን የቻለ ምርመራ ተጣርቶበት ይህንን ነገር ያልፈጸመበት ምክንያት ተጣርቶ በወንጀልም ተጠያቂ ነው የሚሆነው። እንዲሁም በችሎቱም በራሱ ያን ትእዛዝ የሰጠው ችሎት ትእዛዜን ያልተገበረ አካል ብሎ ሊቀጣው ይችላል። እንዲሁም
ለብቻው የተነጠለ ምርመራ ተካሂዶበት ክስ የሚመሰረተበት ነው የሚሆነው። ማንኛውም አስፈጻሚ አካል የፍርድ ቤቶችን ውሳኔ ከመደበኛ ስራው ቅድሚያ ሰጥቶ የማስፈጸም ግዴታ እንዳለበትም የህግ ባለሙያው አቶ ነብዩ ምክሩ ለሸገር ተናግረዋል።